በይ እንግዲህ እቺ ትንሽ ነቀረችኝ ባለሙያ እየመጣ ስለሆነ ይሪያን ላዘጋጀታ እሺ በርች አቶ ተስፋ እንደምን አለ? ሰላም ነህ? ሰላም ነው? ዳና ሰላም ነው? እግዚአብሔር ይመስገን። ተስፋ እንግዲህ ዛሬ ያው በተከታተርንበት መሰረት ስንዴ ላይ ይሪያ ያው በጎል ጨምር ነው የቀጠርከን ያው ያቀረፉን ቃምናም ታሳይን ትችላለህ? አዎ በመጀመሪያ ይሄ በሄክታር የሚያስፈልገኝ ዩሪያ መጠን 322 ኪሎ ግራም ነው። 122 ኪሎ ግራም በዘር ወቅት ተጠቅሜበታለሁኝ። ለአሁን 200 ኪሎ ግራም ያስፈልገኛል። ከዚህ በተረፈ ደግሞ የዩሪያው የሚቀበልበት የውስን የሚጠቀምበት እቃዎች ማቴሪያሎች ያስፈልጉኛል። ለምሳሌ ይሁን እንደ ጎማ ሳህን ወይም ጎርጎድ ያሉ ከፍ ያሉ እቃዎች ማለት ነው። እንደ ኮለላ ቆና የመሳሰሉ ነገሮችን እንጠቀማለሁ ማለት ነው። እና ዩሪያ ለመጨመር የሚያስፈልጉ ነገሮች እነዚህ ናቸው። አዎ አዘጋጅቻለሁ። ያዘጋጀሁት የዩሪያ መጠን 200 ኪሎ ግራም ነው በሄክታር። ይሄንንም ከ35 እስከ 40 ቀን ባለው ቀን ውስጥ ነው ዩሪያ ጨምሩ ወደ ጎን በጎን የሚባለው። ይሄንንም ማጨመር ያለብኝ ከተክሉ ከ3 እስከ 5 ሴንቲሜትር ወደ ጎን ርቄ ከ7 እስከ 10 ሴንቲሜትር ጥልቀት ዩሪያ ጨምራለሁ። ከተክሉ መጀመሪያ ከ3 እስከ 5 ሴንቲሜትር ርቃለሁ ወደ ጎን፣ ከ7 እስከ 10 ሴንቲሜትር ጥልቀት ባለው እንትን አርሳለሁ፣ ኮተኩታለሁ። ከኮተኩት በኋላ ዩሪያውን ጨምራለሁ። የሰው ኃይል ስለሚያጥረኝ ምንም ማድረግ አልችልም። ራሴ ዩሪያውን አደርጋለሁ። ተመልሼ እንደገና በሁለት እጅ አፈር አለብሳለሁ። ምክንያቱም ከምድር በላይ ካለኝ ዩሪያ መቅረት ስለሌለበት መልበስ አፈር መልበስ ስላለበት ማለት ነው። እሺ ተተክሉ 3 ከ3 እስከ 5 ሴንቲሜትር ርቀት ርቀና ከ10 ከ7 እስከ 10 ሴንቲሜትር ጥልቀት ባለው ዩሪያን እጨምራለሁ። ይሄው የሰው ኃይል እጥረት ስላለ ምንድነው ይሄ ራሴን አፈር ማለብሰው ዩሪያውን በማለብሰው ምንድነው ዩሪያ በባህሪ ቶሎ የመትነን አቅም ስላለው ቶሎ እንዳይተን ለዚያም ነው ከ7 እስከ 10 ሴንቲሜትር ጥልቀት ይኖረው የሚባል በግብርና ባለሙያዎች እናንተ በመከራችሁ ማለት ነው። እኛንም ተጠግሜ ዩሪያን በአግባቡ አለብሳለሁ ማለት ነው። ይሄንን ጨረስኩኝ። ማዳበሪያ አምጪልኝ ማንሽ። ይሄንንም ያው ሌላውን መስመር ደግሞ በዚህ አይነት በመጀመሪያው በአካሄዱት እጨርሳለሁ ማለት ነው። ያው ምንጊዜም ቅያር የለውም ከ3 እስከ 5 ሴንቲሜትር ርቀት ከተክሉ ወደ ጎን ሄዳለሁኝ። ከ7 እስከ 10 ሴንቲሜትር ደግሞ ጥልቀቱን ባለው እጨምራለሁ ማለት ነው ዩሪያን። እንዳስተማራችሁን ከተክሉ ከ3 እስከ 5 ሴንቲሜትር ርዝመት ወደ ጎን ሄዳለሁኝ። ከ7 እስከ 10 ሴንቲሜትር ጥልቀት ደግሞ እጨምራለሁ ማለት ነው። ከ7 እስከ 10 ሴንቲሜትር ድረስ ወደ ታች ጥልቀት መሆን የተፈለገበት ሰብሉ ዩሪያውን በስሩ አማካኝነት እንዲጠቀምበት ስለተፈለገ ማለት ነው እናንተ እንደመከራችሁ።
እሺ አፈር በዚህ መልኩ አለብሳለሁ ማለት ነው። እንዴ ያረኝ ከተላል ማለት ነው። እንግዲህ ይሄን መስላል ጋሻግማስ ያስተማራችሁ መሰረት እንደዚህ አርጋችሁ ጨምሩ ይራና በራ እሺ። እንግዲህ ያ ተስፋ ያው ሞዴል እንደሞነ መጣና አንተ በቀበላችን ያው ከዚህ በፊትም በስንዴ ላይ በጎን ይራ ይጨምራለ ዛሬም በቀጣይ መሰረት መጥቼ አያቻለሁ። አሰራር ምናምን ጥሩ ነው። በቃ አጠቃላይ ያው ስንዴን በሙሉ እንደዚህ ያደረክ ለሌሎችም አፈልዎች ያስተማር ያው ከስንዴ ምርት ማለት ያለባችሁን ጥቅም ታገኙ ነው። በጣም ጥሩ ነው። በጣም ሞዴል አስወደድን እንደሞነ ያው አርፍ እሺ ተስፋ ያው በስንዴ ላይ በጎን ይራ እየጨመረ ነው። ምን ጥቅም አግኝተበት ነው እየጨመረ ያለው? ጥቅም አለው። ጥቅሙ ምንድነው? ዛላ ይስባል። እንደገና ከዛ ላይ ሙጭ ውጤታማ ምርታማነት እንጨምራል ብለን ስለተባለ ከዛም በጥቅሙ እንደገና ስለተረዳንና ስላገኘንበት ጥቅም ስላገኘንበት ማለት ነው። ይሄንን ግን መጀመሪያ ላይ ይራ መጨመር ያለብን ጧት እርጥበት ባለው እና ፀሐይ ባልሆነበት ሰዓት ማለት ነው። እንደገና ወይ ምሽት ላይ ከዛ በተጨማሪም ደግሞ እንደገና ከባድ ዝናብ ወይ ብዙ ዝናብ ባልዘነበበት ላይ በጎርፍ እንዳይሄድ ማለት ነው በዚህ ሰዓት ላይ ጨምራለሁና ጥቅም አለው ውጤታማ ነው ማለት ነው። እሺ እንግዲህ ተስፋ ያው አሪፍ ነው። ሞዴል አርሶ አደርም ከምን እንደሆነ መጠን ያው ስዘራ አይተናል። በጣም ባሪፍ ነው እየዘራ ያለ ያው ሁሉ ነገር ትችልበታል። ከስንዴው ምን ያህል መራቅ እንዳለበት ጥንቀቱን ከዘራ በኋላ በእጅ ማልበስ እንዳለበት ሁሉ ነገር በቃ የኤሪያን ባህሪውን አውቀዋል። ጥቅሙን ራሱ አንድ ባንድ መናገር ይችላል። ያለውን ጥቅም ስላውቅ ያው እየተጠቀም ያለው አሪፍ ነው። ያው እንግዲህ ዝናብ እየመጣ ስለሆነ ያው እኔ ሌላ ጊዜ እንገናኛለን። እንደዚሁ በል በቃ ለል ስለሆነ ስለቸኮል ሰላም ምድር በሰላም እኛም ግብርና በሚሰጠን ተሞክሮ ስራችንን እንፈጽማለን። እሺ እሺ ደህና አደር። እሺ እንግዲህ ዩሪያ በስንዴ ላይ በጎን መጨመር ያለበት ስንዴውን ከዘራ ነው ከ35 እስከ 40 ባሉት ቀናት ውስጥ ነው መጨመር ያለበት። በእነዚህ ቀን ውስጥ የግድ ነው መጨመር ያለብን። ስንጨምር አየሩ ያው ጥሩ እርጥበት ያለበት መሆን አለበት። ያው ባይልም ደረቅ አለዛም በጣም ጎርፍ የሌለበት መሆን አለበት። ጧትና ማታ ብንጨምረው ያው ተሻይ ነው መሆን ያለበት። የሚያስፈልገን ዩሪያ በዚህ በአንድ ሄክታር ላይ የሚያስፈልገን ምንድነው 200 ኪሎ ግራም ነው። በዚህ በጎን ምንጨምር 322 ያስፈልገናል። ከዚህ አንድ ሶስተኛውን ወይም 122 ኪሎ ግራም በዘር ወቅት ከዳፕ ጋር እንጠቀማለን። ቀሪውን ደግሞ 200ውን አሁን ከ35 ከ40 ቀን ነው የምንጨምረው። ስንጨምር ምንድነው ዩሪያውን የምናደርገው ከመስመሩ ከ3 እስከ 5 ሴንቲሜትር ራቅ ያለ ጥልቀቱን ከ7 እስከ 10 ሴንቲሜትር ጠለቅ አድርገን ነው የምናደርገው። ጠለቅ የምናደርግበት ምክንያት ምንድነው ዩሪያ በባህሪው ወደ ላይም የመስለን ወደ ምድርም የመስረግ ባህሪ ስላለው ያው ለተክሉ በስሩ አማካኝነት እንዲያገኝ ነው እንደዛ የምናደርገው። ካደረግነ በኋላ ወዲያውኑ መልበስ አለበት። እንዳይተን እናለብሳለን። ያው በዚህ መሰረት ነው መዘራት ያለበት። ሌሎች አሳደሮችም እዚህ ላይ ማስተላልፈው ምንድነው ከአቶ ተስፋ ተምረው ያው በስንዴ ላይ በወቅቱ ከ35 ከ40 ባለው ቀን ትክክለኛውን መጠን ከ200 ኪሎ ግራም በሄክታር እየተጠቀሙ ስንዴ ላይ ማግኘት ያለባቸውን ምርት ማግኘት አለባቸው ነው የምለው። ጨርሻለሁ። አመሰግናለሁ።